ሰላም ጤና ይስጥልኝ ውድ የጤና ቃሪች ድቤት ሰዎች እንደምን አላችሁ? ለዛሬ ያዘጋጀንላችሁ የፕሮግራማችን ርዕስ የጽንስ መታፈን መንስኤዎች ይሰኛል። እንግዲህ የጽንስ መታፈን ድንገተኛ የሆነ በእርግዝና በምጥ እንዲሁም በወሊድ ወቅት በኦክስጅን ማጠር አማካኝነት የጽንሱን ሁኔታ ችግር ውስጥ የሚያስገባ የጤና እክል ነው ማለት ነው። የጽንስ መታፈንን የሚያመጡ መንስኤዎች ምንድናቸው የሚሉትን በምናይበት ጊዜ ያልተስተካከለ የጽንስ አቀማመጥ፣ የማዋለጃ መሳሪያዎች በአግባቡ አለመጠቀም፣ እንግዴ ልጅ ያለ ጊዜው ከማህፀን ግድግዳ መላቀቅ፣ በእርግዝና ወቅት የሚከሰት ከፍተኛ የደም ግፊት፣ ጊዜው የረዘመ ምጥ፣ የእትብት ላይ ችግር ከተፈጠረ፣ እንደዚሁም ደግሞ የማህፀን መቀደድ ካለ የጽንስ መታፈንን የሚያመጡ መንስኤዎች ናቸው ማለት ነው። እንግዲህ ለጽንስ መታፈን የሚያጋልጡ ሁኔታዎች አሉ ወይ ስንል እናያለን። ለጽንስ መታፈን የሚያጋልጡ ሁኔታዎች እንግዲህ ህይወት አልፎ የተወለደ ጽንስ ከነበረ ማለት ከዚህ በፊት በነበረው የእርግዝና ሂደት ውስጥ ህይወቱ አልፎ የተወለደ ጽንስ ከነበረ አንደኛው ለጽንስ መታፈን የሚያጋልጡ ሁኔታዎች ነው ማለት ነው። በጽንስ ውስጥ የእድገት ውስንነት ከነበረ በተለይ ከፎሊክ አሲድ ጋር ተያይዞ ሁሌ በየፕሮግራማችን ላይ ፎሊክ አሲድን ውሰዱ የምንለው በማህፀን ውስጥ የጽንስ እድገት ውስንነት እንዳይከሰት ስለሆነ ማለት ነው። ስለዚህ እንደዚህ አይነት ችግር ከነበረ በመጀመሪያው የጽንስ ሂደት ማለት ነው ለጽንስ መታፈን የሚያጋልጥ ሌላኛው ሁኔታ ይሄ ነው። ሌላኛው ደግሞ ማህፀን ውስጥ ከአንድ በላይ ጽንስ ካለ፣ እናትየው ለሾተ ላይ ተጋላጭ ከሆነች፣ የእናትየው የሰውነት ክብደት አለመመጣጠን ካለ፣ ሲጋራ የምታጨስ ከሆነ፣ የስኳር በሽታ ካለባት፣ እንደዚሁም ደግሞ ተከታታይ ከወሊድ በፊት ደም መፍሰስ ተከስቶ ከነበረ ለጽንስ መታፈን የሚያጋልጡ ሁኔታዎች ናቸው ማለት ነው። ሌላኛውና የመጨረሻው ምንድን ነው? እድሜ ከ35 በላይ የመጀመሪያ እርግዝና ከሆነ የሚመከረው የመጀመሪያ እርግዝና ከ35 ዓመት በታች ቢሆን ይመከራል ማለት ነው። ሌላኛው ለጽንስ መታፈን ሲኖር የሚመጡ ምልክቶች ምንድን ነው? ምልክት አለ ወይ? በምንድን ነው ላውቀው የምችለው የሚለውን ነገር ሊነሳ ይችላል። እዚህ ላይ እንግዲህ የጽንሱ እንቅስቃሴ መቀነስ ካለ፣ የጽንስ ልብ ምት መጨመር ወይም ደግሞ መቀነስ ካለ፣ የእንሽርት ውሃው እንግዲህ ከእንሽርት ውሃ ጋር ተያይዞ የእንሽርት ውሃ መጠን መብዛት፣ ከማህፀን የሚወጣ ደም ካለ፣ ከፍተኛ የሆነ የሆድ ቁርጠት፣ የእናትየው የደም ግፊት መጠን መጨመር፣ ታዲያ እነዚህን ነገሮች ለማስተካከል በእርግዝና ሂደት ውስጥ የተስተካከለ የእርግዝና ሂደት እንዲኖር እርግዝና ክትትል ማድረግ ያስፈልጋል ማለት ነው። እንግዲህ የጽንስ መታፈን ሲገጥም ምን ማድረግ አለበት የሚለውን በምናይበት ጊዜ እናትየው ያቀማመጡ ወይም ደግሞ ያተኛኘት ሁኔታዋን ማስተካከል፣ በቂ ውሃና ንጹህ አየር እንድታገኝ ማድረግ፣ በሕክምና የእንሽርት ውሃ እንዲጨምር ማድረግ፣ ሌላኛው ለጊዜው የማህፀን መኮማተር የሚያቆም መድኃኒት መስጠት፣ እንደዚሁ ደግሞ ችግሩ የተባባሰ ከሆነ የግድ በቀዶ ሕክምና እንዲወለድ ይደረጋል ማለት ነው። እንግዲህ ይህንና ተያያዥ የሆኑ የጤና ጉዳዮች ካሏችሁ ኮመንት ቦክስ ላይ ብታስቀምጡልን በአፋጣኝ እንዳየነው ቶሎ የምንመለስበት ሂደት ይኖራል ማለት ነው። ስለተከታተላችሁን አብራችሁን ስለነበራችሁ ሁሉ ምስጋናችን ላቅ ያለ ነው። ለህፃናት አንዳንድ አስፈላጊ የሆኑ ፕሮግራሞችን የሚያቀርብ ቻናል ኢታኒም ቲቪ የሚል አለ። እሱ ላይ ብትገቡ ሞር ብዙ ተጠቃሚ የምትሆኑበት ሂደት ይኖራል ማለት ነው። ስለተከታተላችሁን አብራችሁን ስለነበራችሁ ምስጋናችን ላቅ ያለ ነው። ወዳችኋለሁ። መልካም ጊዜ።